تشنه ما فكروا بقى او بلا ستل من ادرج بالوا تاغي مستني ستمت يعني كونجو فلجي اكو ارلم انجاتي زابكو امس لافا لافا سكسي اون ذا كفر لايك اربو فلجي اورا كرار اوف بيريرو ذا مورنينج رجهن امريكا اسادغو انجي يفافالحال نو مله يفافالحال انت دمو بينلني ما رجوتين امريكا ما اسادغ علطلا يعني تلج غير عدغل بتام امريكا اكو يا لرجوج وداو نو كوم يغزفوت يغرمحال افر ببل يعني تلج يتال له مهونو واي لترا وسط اكو نو بارنيتا انت بارنيتا نا استي كا امريكا يمتاو يا غوت ليش تواقو نا انديت ناتش لمونو سنت عامتو نو ايه سبات عامتو كونو من اندو غزت عالبت مسرين اندازيو غوتو هونو كرر منانيا تاو تاكل اندو سايبالم لجي اندو سايبالم اسبورتا سرام طوات طوات يتر اونا تكونو من اسبورتا سرام طوات طوات يعنن تيك توك تاو فيلم تاو بلا انجي بلا ايهو اندازي عجر هونو كرر قبا بكا اندو ودقو عدن اونات اونات عادل لما عدي باونات باونات ايهو ستيم دو قومتو كوش بلا بيجي كوش بلا تو اندو افر بلا كوش بلا انجي سوشال ميديا እንደለ ባምቢ አይደለች እንዴ? አ ሁሉም ሰው ቲክቶክ ላይ ለቀቀው ለዛ እኮ ነው። ያርግል አረ ባክ ስልኩ ላይ አትጥፊበት ምን አይደባሽ? በታይ ቀለብትም ሰርፕራይዝ እኛ ነው ያደረግነው። አንቺ እየዞሽ አዳምቂ ነኝ ማለት አዳምቂ እ? ለራስሽ ምን ነገር አታርጊን አዳምቂ እየዞሽ አ እኔ እኮ ምን ግርም እንደሚል ታውቂያለሽ? ከጓደኞችሽ ጋር አንድ ላይ ነው የምትውሉት። ደግሞ ቤትም እኮ አትቀመጭም እኮ ታውደለዳ ያለሽ። አንዲስ ነው ማጣመጭ እንዴት ነፈስቶኛለሽ ጓደኞች ሻታይም ቀልጠፍ ቀልጠፍ ነው ሰማይ ይበቃ ስለዚህ ጉዳይ አናውራ እኮ ነው የሚለኝ እንዴ አንቺ ከማን አንሰሽ ነው ልጅ ከማንም እኮ አታንሺ ሲጀመር ባምቢ እኮ ታላቂ ነች ባምቢ በበልጥ ይሁን ተመት ባንድ አመት ነው እሺ ባምቢ በለጠች እንበል እንበል ሊና እኮ ታናሽ ነች አይደል ታች ቤት ያለሽ ልጅ ታናሽ ነች እዚህ መጣ ጓደኛሽ እኩያሽ ነች ሰደም ስለነሱሽ ምን ልበል ልጅ አንቺ ችግርሽ ቀልጠፍና የለሽም ተፈተፍ ማልሳችን ቀልጠፍና ዜሮ ነሽ ለዛ እኮ ነው ሰምኛልሽ ልጅ በልጅነቱ ደስ የሚል ሰማሽ ሽባ እሺ እሺ እንደርሽ እሺ እንደ እኔ ፓስ ጀምራለሁ ማን ነው ስልኬን ከቻርጅ ላይ የነቀለው አልነቀላችሁም ማን አረኛ እኮ አሁንም ማን ለቀላታኩም አታኩም አረንዳከው ወይኔ እንዴ አሁንም አታኩም አይሱ እሱ ይቅርታ አባት ወንበሩ ሰው አለ እኔ በምን አቃለሁ ስትይኝ ወንበር ቋንቋ ምን ይመስላል ነው ወይስ ከተርኖ ቤት ተቀጥቅጭ ይወጣ የጣውላ ስሪት ኤምዲኤፍ መሰልኩሽ አይ ወንበሩ ሰው ከሌለው ለወስደው ብዬ ቆይኝ ወንበሩ ሲንግል ይሁን ሜሪዲዮን እኔ በምን አቃለሁ እኔ ማቀው አለማወቅ ነው እኔ ስለወንበሩ ምንም አላውቅም እኔ ግን ሲንግል ነኝ ውሰጂኝ ሰው ከሌለው ልውሰደዋ እንግ ቆይ እናንተ ሴቶች ከማቴሪያል እና ከሰው ማን ይበልጣል who is greater than who is less than is equal to ይሄ ነው ይሆነ ያለው ይቅርታ ቦይፍሬንድ አለኝ ቦይፍሬንድ እኮ ማስፈራሪያ ነው እና ዘንድሮ ማን እንደሆንኩ እኮ ብነግራት ይሄን እየሮጠሽ ነበር የምትመጣው ቆይ ልስራ አላት ስራ አላት ስራ አላት አኔ እኮ ያ 5 ሚሊዮን ብር ደረክቺ ካዘጋጀ እየጠበቀኳችሁ እኮ ነው ለማታችሁ ወስዳችሁ ስራው አይሰራም እስቲ ማረክ ጭማሪ በእናታችሁ ፕሊዝ ሌት ሚ ፕሊዝ ይውል አሁን አልባሽ አጉራሽ አልሞት አቋሽ ባርና ሬስቶራንት ላይ ያለሁት አሁን ነው መታችሁን ካልወሰድ ላጠፋው ይችላል ሀብታም ቀልብ የለው እኔ ማረጋውን አላውቅም አሁን ነው መታችሁ ገንዘባችሁን ወሰዱ ወይኔ ጉዴ ብር ሳሊዝ ረስቼ ነው የወጣሁት በናት አባት አባት አረባከ ከጉዳው ጣኝ ገንዘብ ረስቼ ከቤት መጣው አባከ የመሳከፈልልኝ አቤት ነው አይደል ረስተሽ የመጣሽው የታክሲ ልስጥሻ እኮ ቤት ደርሰሽ ይዘሽው ትመጫና ትከፍያለሽ ቆሽቋሽ ጣረሙት ምን አይነት ስግብግብ ነው እናታችሁ አረባከሽ መረቅ ባናት ባናት አይደል እንዴ ስታመላለሻት የነበረው ልጅቷ አንዴ ሰፈሙን አንዴ ገፈቱን እየመጣጥሽ
ውሻው እንኳን የተረፈ አጥንት እንዳይግት አጥንቱን መች አስተረፍሽለት? ኪችኖቹ ሳህን አጥበው እንኳን ደሞዛቸው እንዳያገኙ እንዳይመሰገኑ በእነሱ ስራ ነው የገባሽው። ሳህኑን እንደዚህ ሙልጭ አርገሽ በልተሽ አጥበሽ ታወራለች እንዴ? ደግሞ ከሷን ብዙ ቆሽቋሻ አይገርምም? እኔ ግን አንተን ልታወቅ ብዬ ነበር እንጂ ገንዘብ እንኳን ይዣለሁ። አንተ ግን ማትረባ ሰው ነህ። እንደማልረባ ሳትሞክርኝ እንዴት አወቅሽ? ቁንቡርስ ነንኪ እናት ይሳብሰች መልሱን የሚያሹ ማነው ቲፑ? ኢንስፔክተር ኢቫን እባላለሁ። በህይወቴ ምንም አይነት ወንጀለኛ አያመልጠኝም። እርግጠኛ ነው እዚህ አካባቢ ነው ጥቃቱ የደረሰብኝ? አዎ ኢንስፔክተር፣ እዚህ አካባቢ ነው። ምንድን ነው ያደረገችህ? ከጀርባ አይነት ጥቃቱ ነው የሰነዘረችብኝ። ጭራሽ ያናደኝ እኮ ሴት መሆኗ ነው። እዚሁ ጠብቀኝ፣ ከጀርባ ጥቃት ይዣ ትመጣለች። እሺ ጅብ ሰጭሻልሻል። ማንም ከህግ ጥላ ስር አያመልጥም። ፋይናሊ ድሮም ላታመልጪኝ ያሯሯጥሽኝ። ደሜማ ፈሶ አይቀርም። ትይዛታለች። ወንጀለኛዋን በቁጥጥር ስር አውያታለሁ። አዎ ራሷ ነች፣ ራሷ ነች። ጀርባዬን እኮ እንዴት እንደቆነጠጠችኝ። ኢንስፔክተር አመሰግናለሁ። አታስብ፣ ትክክለኛውን ፍርድ እንሰጣታለን። አንቺ ግን እርግጠኛ ነሽ ይሄ ነገር የጠንቋይ ቤት ነው? ሰውየው ሀብታም ስለሆነ ነው እንጂ የጠንቋይ ቤት ነው። እሺ እንግዲህ መፍትሄ ከሰጠኝ ነው። ችግር ችግር የለውም። ሰላም። እሺ ምንድን ነበር ችግሩ? ባለቤቴ ጭራሽ አይቀርበኝም፣ ለእኔ ጊዜ የለውም። በቃ እኔ የምፈልገው ሁልጊዜ ከጎኔ እንዳይለይ ነው። ችግሯ በጣም አሪፍ መድኃኒት ይስጥሽ። ልክ ባለቤትሽ ሲተኛ እጁን ትቀቢውና እጁን ይዘሹ ታሪያለሽ። ሰው ሽንት ቤት እንኳን ብቻ ነው ባፊሽ። ምን ይንጣጣ ነው ሰው ሰቀቢ። የኔ ፍቅር ግን ውሽማን ልታገኝ ሚስትኝ ስትመጣ የኔ ቆንጆ ፈልጌ እኮ አይደለም እንጃችን ስላቆ ስለሚመስል አንቺ ግን ነግረሽዋል? የኔ ፍቅር የኔ ማር አልነገርኩትም፣ ግን ይጠረጥር አይመስለኝ። ህይወታችን በጣም ከበደ፣ ባለቤቴም ተለቸኝ። ከባሌ ጋር እኮ ተጣብቄ ቀረው። ምን ላክ በቃ ወደ ጠንቋይ ጋር ሂጂ። ባለ ሁለት አፍንጫውን ጀበና ይዘልኝ አላልኩም ወይ አንተ? ምን ነው አንተስ ስራ ፈት ጠንቋይ። ቆይ አንዴ እስቲ እኔ እናቴ ቁጭ በይ እስቲ። አንተ ሰውዬ አታፍራ። ምንድነው ችግርሽ? ባለፈው ባልሽን ቀቢውና አደሪ ይወድሻል ብለኸኝ አይደል? ማጣበቂያ ስታይ ወይኔ አንቺ አመረሽልኝ። እጅሽ ላይ ቀምጠሽው አደርሽ። ይሄ እኮ ሃምፖ ኮንስትራክሽን ማቴሪያልስ የሚሰራው የሲሊከን ማጣበቂያ እኮ ማንበብ ስለማች የተወሰነ ጥቅሙ ልንገርሽ። ይሄን ነገር የምንጠቀመው ለከርቴን ወል፣ ለብርና፣ ለመስኮት፣ ለጣሪያ፣ ውሃ ለሚያስገባ ግድግዳ፣ ለሻወር ቤትና ለኪችን ማጣበቂያ ነው የምንጠቀመው። አረ እኔ እንጃ አልሽ። የዚህ ነገር ጥቅሙ ሊዘርዝሬ ሊጨርሱ አልችልም። አየኔናት አየኔናት፣ ተጣብቃችሁ መቅረታችሁ ነው። እኔ አላቅልሽም እኔ አላቅልሽም። በእኔ ያህል ግላችን ነው የሚል ፖለቲካ የኤርትራ ሰው እንዳልሰማ ከንፈር የአማራን ከንፈር እንደ ማስቲክ ተጣብቆ የሚያደር ኤርትራዊ አየሁ እኮ። አሁን ሄደ ዶሮውን ስትበላ ትላልቅ መቀመጫ እየፈለግ የአማራን ሴት አለ ስትሰር ምዳ እንታረው አናውቅ። የኤርትራ ወጣቶች አማራ ጠላታቸው አይደለም። አይ ነው ካላችሁ ደግሞ የራስ ጉዳይ። አማራ ምን ትልቅ ህዝብ ነው። ለሁለት ሚሊዮን ጫጫታ እና ጉንዳን አይጨነቅም። ይዋጋል ከፈለግ ምን ታመጣለ። ስለዚህ እነዚህ የአማራን አንድነትና አገር የመሆን ፍላጎት አላቸው። ለምን አዲስ አበባን ይፈልጓታል? ደብረ ማርቆስን፣ አየሯ፣ አተሯ፣ ባቄሏዋ። የአማራ ሴት ደግሞ አይታችሁታል፣ ማርበጽዋ በለው ከንፈሩ። እሱን ጠቅጠቅ ያደርጋል። ኤርትራ አሁን እኮ ኤርትራን ኤርትራ ዲያስፖራ ነኝ እኮ የተቸገርኩ ነው። ኤርትራ ዲያስፖራውን አብይ መጥቶለታል፣ ከፍቶለታል ቦርደር።
በምን ስምምነት እንደሆነ አናውቅም። እኔ እዚህ ጋር ይኸውልህ ፖለቲከኛው ነኝ ከሰረቀው ኤርትራ ግን ሄዶ ትልልቅ መቀመጫው ለነሱ ሰረከውት ብቻ አለያ ግን ወደ ኢትዮጵያ በፓስፖርት ማትገባ አመሰላም ላባ sexy on the cover she come Mr. Bombastic tell me fantastic touch me on my back and she say Mr. romantic tell me fantastic touch me on my back and she say Mr. bom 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 እኔ እንደዚህ ነው የደነስኩ እንዴ ይሄማ ቀልድ ነው ሁለተኛ ገነ ቀልድ በምን ልሳን እኔን መቀመጫዬን አዙረሻል እንዴ አስደንደሽ እየቀለሽ ኖ አዙር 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 ባፈሙ go ሰመና የሆነች ይመስላል እኔንም ስለብ ያስተኛ አንገባኝ ብትልበህ ክራስ ወራጅ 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 አልኳ አንተንም ስለም አልሳተረ ለቁም ነገር ስለናፎርታ ወገራ አብስታል ሸታ ወራጅ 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 ብላታ መኪና ቤት ያለው እፈልጋለሁ እሺ እና ይሄን ወንድ ካያችሁ አገናኙኝ ማኒፕሌሽን ማለት ምን ማለት እንደሆነ በምሳሌ ልንገራችሁ። የዛሬ 6 ወር አካባቢ አንዲት ልጅ በጣም አስቸጋሪ ሁኔታ ውስጥ ሆና ደወለችልኝ። ምንድነው የተፈጠረው? ባሏ ከሌላ ሴት ጋር ሄዶ ማገጠባትና ሄዶ እንደማገጠባት ስታውቅ እሪ አለች። አበደች። እንዴት በሌላ ሴት ትቀየረኛለህ? እንዴት ማግጥብኛለህ? በቃ ኡኡ ብላ ስትል ምን አደረገ ባሏ? እኔ ወደ ሌላ ሴት ሄጄ የማገጥኩብሽ አንቺ በቂ ጊዜ በቂ ፍቅር ስለማትሰጪኝ ነው ወደ ሌላ ሴት የሄድኩት ብሎ የራሱን ጥፋት አምኖ ይቅርታ መጠየቅ ሲገባው በራሱ ጥፋት እሷን ተወቃሽ አደረጋት። በሱ ጥፋት እሷን ተጠያቂ አደረጋት። አንቺ እንዲህ ስላረክሽ ነው እንደዚህ ያደረኩት ሲላት ልጅቱ ምን አደረገች? ወደ ራሷ አየችና በጣም ቢዚ ስለነበረች አው ለከለ እኔ ግዜ ስላልሰጠው ነው የሄድከው እኔ በቂ ፍቅር ስላልሰጠው ነው የሄድከው ብላ ራሷን ወቅሳ ጥፋቱን አምና ተቀብላ ይቅርታ አድርጋለት አብራው መኖር ቀጠለች። አብራው መኖር ስትቀጥል ግን ጥፋቴ ነው ብላ ያመነችውን ነገር ለማስተካከል በቂ ጊዜ መስጠት ጀመረች። በቂ ፍቅር ሁሉንም ነገር ሙሉ አቴንሽኗን እሱ ላይ አደረገች ሰጠችው እና ግን ሰውየው ምን አደረገ? ቀብረር ተቀየረባት። በዚህ ሰዓት እሷ ምን ሆነች? የጥፋተኝነት ስሜት ራሷን የማወዳደር ስሜት ያቺኛዋ ሴት የተሻለች ስለሆነች ነው ከሷ ጋር እየሄደ ነው እኔን ስለማይፈልገኝ ነው እኔ አምነት ጉዲናፍ ቆንጆ አይደለሁም ምናምን እያለች ኮንፊደንሷ ወረደ።
በጣም ስትረስድ ነበረች፣ በጣም ዲፕረስድ ሆና ነበረ ከኔ ጋር ስትመጣ። እና ሰዎች በዚህ መንገድ ኮንትሮል የሚያደርጓችሁ የሚቆጣጠራችሁ ስነ ልቦናችሁን የሚያጠቁት ይሄ መንገድ ማኒፕሌሽን ይባላል። ምንጊዜም ቢሆን ሰዎች ጥፋት ሲያጠፉ ለጥፋታቸው ራሳቸው ኃላፊነት ወስደው ይቅርታ መጠየቅ አለባቸው። ለዚች ልጅ ያደረኩላት ነገር ቢኖር አንድ ነገር አይኗን እንድትገልጥና ህይወቷ ውስጥ ምን እየተካሄደ እንደሆነ እንድታዩ ነው የረዳኋት። ልጅቱ በጣም ጀግና ስለነበረች ነቃች ባንዴ። በጣም ጀግንነቷ እኔን ራሱ በጣም እስኪያስደስተኝ ድረስ ማለት ነው። ነገር ግን ለሁላችሁም ይህን መልእክት የምናገረው ሰዎች አንድ ጥፋት አጥፍተው እናንተን ተወቃሽ ሲያደርጓችሁ መንቃት አለባችሁ። ማንም ሰው አጥፍቶ ለነሱ ጥፋት እናንተ ተጠያቂ ሊያደርጋችሁ አይችልም። ለልጅቱም ያደረኳት ይሄን ነው፣ ይቅርታ መጠየቅ የለባትም። ምክንያቱም እሱ ነው ያጠፋው። በመሀላችሁ ችግር ሲፈጠር ተነጋግራችሁ ችግራችሁን መፍታት የማትችሉት ችግር ከመጣ ከአቅማችሁ በላይ ከሆነ አብራችሁ መኖር የማትችሉ ከሆነ የራሳችሁን ውሳኔ መወሰን ትችላላችሁ እንጂ አንቺ እንደዚህ ስላደረግሽ እኔ የሄድኩት የማገጥኩት ብለው ለመማገጣቸው እናንተ ተጠያቂ አይደላችሁም። ጭራሽ እናንተ ጥፋተኝነት ስሜት ሲሰማችሁ እነሱ ይግኖር አድርገው እንደፈለጉ ሊሆኑ ነው። አትፍቀዱ እንደዚህ አይነት ነገር። ምንጊዜም የሰው ልጅ ጥፋት ሲያጠፋ ለጥፋቱ ኃላፊነት ወስዶ ይቅርታ መጠየቅና ለጥፋቱ ተጠያቂ መሆን አለበት። ካልሆነ ግን በዚህ መንገድ ይሄ ማኒፕሌት የሚያደርጉ ሰዎች ስነ ልቦናችሁን ተቆጣጥረው እናንተ የጥፋተኝነት ስሜት እየተሰማችሁ እስከ ዘላለም ባሪያቸው አድርጓችሁ በቁጥጥራቸው ስር አድርገው እየገዟችሁ መኖር የሚፈልጉበት ዘዴ ነው። ስለዚህ ንቁ፣ የስነ ልቦና ተጠቂ እንዳትሆኑ። ነቅታችሁ አንድ ሰው ጥፋት ሲያጠፋ ይሄ እኔ ችግር አይደለም፣ በእኔ ችግር ላይ መወያየት እንችላለን፣ ይሄ ጥፋት ግን የእናንተ ያንተ ነው ያንቺ ነው ብላችሁ ራሳችሁን ከመጠቃት አድኑ። አይሰለችሽ እኔ ማፍቀሩልኝ ያ